ሰላም ሰላም የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ እኔ ሰላም ነኝ፣ ጌታ ይመስገን። ይኸው ዛሬ በአዲስ መረጃ በአዲስ አበባና በአዲስ አበባ ዙሪያ በሌላ በክልል ከተሞችም በአስቸኳይ ሊሸጡ የታሰቡ ቤቶችን ዛሬ በዚህ ቪዲዮ ይዤ መጥቻለሁ። ይህንንም ቪዲዮ ማየት ስትጀምሩ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሌላ ደግሞ እኛ የምንሰጣቸው አገልግሎቶች የምሸጥ ቦታ መሬት ካለ ቤቶችም ካለ እንሸጥሎታለን። በዚህ በቪዲዮ በተቀመጠው ስልክ መሰረት ደውላችሁ እኛን ማግኘት ትችላላችሁ። ሌላ ደግሞ ይህንንም ቪዲዮ እስከ መጨረሻ እንድታዩ በአክብሮት እጠይቃለሁ።